የኦሮሞ ህዝብ ከክረምት ወደ በጋ ከጨለማ ወደ ብርሃን መሸጋገርን የልምላሜን መምጣት የአዝርትን ማፍራት ተምሳሌ ታደርጎ ለአምላክ ምስጋናን የሚያቀርብበት ነው የእሬቻ በዓል ወር የሚከበረው እሬቸ መልካም በዋነኝነት በሆረ ፍንፍኔ ና ሆራርሰዲ ሚሊዮኖች በሚታደሙበት ደማቅ ስነ ስርዓት የሚከበር ሲሆን ለዘንድሮ የ2017 አካባበር የተደረገውን ዝግጅት በማስመልከትም የአዲስ አበባ ከተማ አስተዳደር መግለጫ ሰጥቷል መግለጫውን የሰጡት የአዲስ አበባ ከተማ ባህል የኪነ ጥበብና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳው እንደተናገሩት ኢትዮጵያ በርካታ የአደባባይ በዓላት ያለዋት ሀገር መሆኗ ከዓለም ልዩ ያደርጋታል ከእነዚህ በዓላት አንዱ የሆነው የሬቻ ባህል በርካታ ህዝቦች ከተለያዩ የሀገሪቱ አካባቢዎች ተሰባስበው የሚያከብሩት በመሆኑም የህዝቦችን የእርስ በእርስ ትስስር የሚያጠናክር ነው ብለዋል በኦሮሚያ አካባቢ ያሉት ብቻ ሳይሆን ከሁሉም ክልል ከተሞቻችን ከሁሉም ክልል አካባቢዎች ወደ አዲስ አበባ ይህን ባህል ለማክበር በእንግድነትም የሚታደሙበት የሚሳተፉበት ባህል ነው ይህን እንደ አዲስ አበባ ስንመለከተው ለአዲስ አበባ በጣም ትልቅ በረከት ያለው ባህል ነው የመጀመሪያው የህዝብ ትስስርን እጅግ የሚፈጥር ባህል ሆኖ እናገኘዋለን ህዝቦች እርስ በርስ የሚተሳሰሩበት በአል ነው ምክንያቱም ለህዝብ ትስስር ግንኙነት ያስፈልጋል ስለዚህ ይሄን እሬቻ ባህል መሰረት በማድረግ በጣም ብዙ ህዝብ ወደ አዲስ አበባ በመምጣት እርስ በርስ ይተዋወቃል እርስ በርስ ይገናኛል ባህሉን ይታደማል ከባህሉ የሚወስደውን እሴት ደግሞ የበለጠ የህዝብ ለህዝብ ትስስርን በመፍጠር ከፍተኛ አስተዋጽኦ ያደርጋል ማለት ነው ኢትዮጵያም ትሆን አዲስ አበባ የቱሪዝም ማዕከል የሆኑ መምጣታቸውን የተናገሩት ዶክተር ሂሩት በተለይም የሀገር ውስጥ ቱሪዝምን በማጠናከር ረገድ ከፍተኛ አስተዋጽኦ ያደርጋል ነው ያሉት ዋናው መሰረታዊና ዘላቂ ቱሪዝምን ለመፍጠር ትልቁ የሀገር ውስጥ ቱሪዝም ነው የሀገር ውስጥ ቱሪዝም እንዲህ በተንጠባጠበ መንገድ ሳይሆን እንዲህ አይነት በዓላት ህዝብን በጅምላ የሚያንቀሳቀሱ ባዓላት የሀገር ውስጥ ቱሪዝምን ለማስፋፋት ለማሳደግ ለማስረጽ ትልቅ አስተዋጽኦ አላቸው ሚና አለው ስለዚህ የሬቻ ባህል በተለይ ለአዲስ አበባ ከተማ የሀገር ውስጥ ቱሪዝም ንቅናቄ እና እድገት በተለይም የሀገር ውስጥ ቱሪዝምን ባህል ለመፍጠር ትልቅ መሰረት አለው ማለት ነው የአዲስ አበባ ከተማ ከንቲባ ጽህፈት ቤት ፕሬስ ሴክሬተሪያት ኃላፊ ዶክተር ሜሳ ኤሌማ በበኩላቸው ሬቻ ሰፊ ባህላዊ ትውፊቶች ያሉት በዋነኝነት ሰው ከሰውና ከፈጣሪ እንዲሁም ከተፈጥሮ ጋር ሰላምን የሚዘምርበት የሰላም ባል መሆኑን አስታውሰው አዲስ አበባ ከተማ በኮሪደር ልማትና መልሶ ማልማት እጅግ ባማረችበትና በደመቀችበት ወቅት መከበሩ የዘንድሮውን የሬቻ ባህል ልዩ ያደርገዋል ብለዋል የሮ አማካና ሬቺ ሀዋተ ቱሪዝሚ መጋላ ኬኛ ፊ ሀወተ ቱሪዝሚ ብየ ኛ ተ ራ በአሁኑ ወቅት የሬቻም የከተማችን ብሎም የሀገራችን የቱሪዝም መስብ ሆኖ ይገኛል ከሀገር አልፎም የውጭ ሀገራት ጎብኚዎችን የሚስብ ሀብቶ ሆኗል ከተለያዩ ክልሎች በርካታ ኢትዮጵያውያን መጥተው ይሳተፉበታል። ከጎረቤት ሀገራት ጭምር እንግዶች ይታደሙታል ዲፕሎማቶች የሚዲያ አካላትና የማህበራዊ ሳይንስ ተመራማሪዎች ጭምር የሚታደሙበት ባል ሆኗል ከዚህ ውጭም የገቢ ምንጭም ነው በሺዎች የሚቆጠሩ ሰዎች የሚሳተፉበት በመሆኑ በርካቶች የተለያዩ ምርትና አገልግሎቶችን ለሽያጭ ያቀረቡ የኢኮኖሚ ጥቅምን የሚያገኙበትም ጭምር ሆኗል የዘንድሮም የኤሬቻ ባል ልዩ የሚያደርገው ደግሞም በጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ አመንጭነትና በከንቲባ ወይዘሮ አዳነች አበቢ አመራር በኮሪደር ልማት አዲስ አበባ ከተማ ከመቸውም ጊዜ በላይ ደምቃና ተውባም እንግዶቿን የምታስተናግድበት መሆኑ ነው ለሄሬቻ ባህል ወደ ከተማዋ የሚመጡ እንግዶችን ለመቀበል በአምስቱም የከተማዋ መግቢያ በሮች ነዋሪዎች አስፈላጊውን ዝግጅት ማድረጋቸውንም ሀላፊው አስታውቀዋል ኩታሌ መጋላ ሁንዱማ ከሰት ባዛሪን አገርሲ ሳፊ ጉርጉርታ ሜሻሌ አደዳ እንደ ሁልጊዜ ሁሉ ኢሬቻን በድምቀት ለማድረግ የተለያዩ ቅድመ ዝግጅቶች ተደርገዋል በሁሉም ክፍለ ከተሞችና በማዕከልም ጭምር የኢሬቻ ባዛርና ኤግዚቢሽኖች እየተካሄዱ ነው የህዝባችን አንድነትና ወንድማማችነትን የሚያጠነክሩ ውይይቶች በሁሉም ክፍለ ከተሞችና ወረዳዎችም ተካሂደዋል የሬቻ ባል ማክበሪያ ቦታን ማጽዳት የማስዋብ ስራዎችም እየተሰሩ ይገኛሉ እንዲሁም በመጪው አርብ ለሚካሄደው ስድስተኛው የሬቻ ፎረም በቂ ዝግጅት ተደርጓል መስከረም 25 ለሚከበረው የሆረ ፊንፊኔ የሬቻ ወደ ከተማ የሚገቡ እንግዶችን ለመቀበልም እንደተለመደው በአምስቱ መግቢያ በሮች ያለው ነዋሪ በቂ ዝግጅት አድርጎ ይገኛል የ2017 ዓ ምት የኤሬቻ አባል መስከረም 25 ና 26 ቀን በሆረ ፊንፊኔና ና ሰዲ ይከበራል